በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ እየደረሰ ያለውን ወቅታዊ ችግር አስመልክቶ ከቅዱስ ሲኖዶስ የተሰጠ መግለጫ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ በቤተክርስቲያኒቱና በምእመናን ላይ እየደረሰ ያለውን ችግር አስመልክቶ ከየካቲት 9 እስከ 11 ቀን 2011 ዓመተ 12 ዓመተ ከ2011 ዓመተ 2011 ዓመተ ምህረት ድረስ ለሶስት ተከታታይ ቀናት ባደረገው አስቸኳይ ስብሰባ ተነጋግሮ በቤተክርስቲያናችን በተለያዩ ገዳማትና አድባራት ከአብያተ ክርስቲያናት እንዲሁም የቤተ ክርስቲያናችን ተከታይ የሆኑ ምእመናን ላይ እየደረሰ ያለውን ችግር አስመልክቶ በመነጋገርና ውሳኔ በማሳለፍ የሚከተለውን መግለጫ አውጥቷል። አንደኛ፣ በቦሌ ክፍለ ከተማ በወረዳ 4 እና 5 በቀድሞው ቀበሌ 24 18 16 እና 15 ነዋሪዎች ለቅዱስ ሲኖዶስ ባቀረቡት አቤቱታ እንደተገለጸው በ24 5 2012 ዓመተ ምህረት ለ25 አጥቢያ በውድቅት ሌሊት በቦሌ ቅዱስ ገብርኤል እና ቅድስት አርሴማ ቤተክርስቲያን በርካታ የሆኑ ምእመናን በምህላና በጸሎት ላይ እያሉ በተኩስና አስለቃሽ የመርዝ ጋዝ ጢስ በመጠቀም በጥይትና በዱላ በርካታ ሰዎች ላይ የአካል ጉዳት መድረሱ፣ ሁለት የቤተ ክርስቲያናችን አማንያን ወጣቶች መገደላቸው፣ ቤተክርስቲያኑ ፈርሶ ክቡር የሆነውን በአባቶች ተባርኮ የነበረውን የቃል ኪዳን ጽላት መወሰዱ፣ የቤተክርስቲያኑ ንዋያተ ቅድሳት መዘረፋቸውን የሰማው የቅዱስ ሲኖዶስ ምልአተ ጉባኤ በድርጊቱ እጅግ ከማዘኑም በላይ ይህን ክፉና ጭካኔ የተሞላበት ድርጊት አውግዟል። በቤተ ክርስቲያናችንም ላይ እንዲህ አይነት ክፉ ድርጊት የፈጸሙ አካላት ላይ መንግስት ጥብቅ ምርመራ በማድረግ ወንጀለኞቹ ለፍርድ እንዲቀርቡና ውጤቱ ለምእመናኖቻችን በሚዲያ እንዲገለጽ እንጠይቃለን። ሁለት፣ የቤተ ክርስቲያኒቱን ቦታ በተመለከተ ቤተ ክርስቲያናችን ከአራት ዓመታት በፊት ጀምሮ ቦታው ለአካባቢው ምእመናን ማምለኪያ እንዲሆን ከመንግስትም ጋር በመነጋገርና በመጻጻፍ የቆየበትን ከታቦተ ሕጉ ጀምሮ ንዋያተ ቅድሳት የከበሩበት ከመሆናቸውም ባሻገር ሁለቱ የቤተ ክርስቲያናችን አማንያን ወጣቶች በግፍ ጨለማን ተገን ባደረጉ የመንግስት ጸጥታ አስከባሪዎች ደማቸው የፈሰሰበትና ሕይወታቸው ያለፈበት ቅዱስ ቦታ እንደመሆኑ መጠን ወደ ቀደመ ክብሩ ተመልሶ ህንጻ ቤተክርስቲያን ተሰርቶበት ምእመናን በሰላማዊ መንገድ አምልኮአቸውን እንዲፈጽሙ የሚመለከተው የመንግስት አካል የበኩሉን መመሪያ እንዲሰጥልን ቅዱስ ሲኖዶስ ይጠይቃል። 3. ይህ ደም የማፍሰስና ህይወትን የማጥፋት ተልእኮ አልበቃ ብሎ በየምክንያቱ የታሰሩ ካህናትና ምእመናን ወጣቶችም ጭምር በእስር ቤት መሆናቸው ስለሚታወቅ ያለምንም ቅድመ ሁኔታ ከእስራት
እንዲፈቱ እንዲደረግ ቅዱስ ሲኖዶስ አጥብቆ ይጠይቃል። አራት ከቤተ ክርስቲያኒቱ ሕግና ደንብ ውጭ በመነሳሳት የኦሮሚያ ቤተ ክህነት ጽሕፈት ቤት እናቋቁማለን በማለት በሕገ ወጥ መንገድ የሚንቀሳቀሱ እንዲሁም በቅዱስ ሲኖዶስ ተባርኮ ጽላት ተሰጥቶናል በሚል በምድረ አሜሪካ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ቤተ ክርስቲያን አቋቁመናል የሚሉት አንደኛ ሊቃ ኢላፍ ቀሲስ በላይ መኮንን፣ ሁለት አባ ገብረ ማርያም ነጋሳ፣ ሶስት መምህር ኃይለ ሚካኤል ታደሰ፣ አራት ቀስ በላይ ቶላ። እነዚህ ግለሰቦች ቤተ ክርስቲያናችን በማታውቀው መንገድ በአመጽ በመነሳሳት ምእመናንን ግራ ያጋቡና እያሳሳቱ መሆኑ እንዲሁም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ ውጭ የክህነት ትምህርት ማስተማራቸው በመረጃ ተደግፎ ለቅዱስ ሲኖዶስ ጉባኤ የቀረበ በመሆኑ እነዚሁ ከላይ ስማቸው የተጠቀሱ የኦሮሚያ ቤተ ክህነት አደራጅነን የሚሉ ከድርጊታቸው ተቆጥበው በንስሐ እስኪመለሱ ድረስ ከየካቲት 31 ቀን 2012 ዓመተ ምህረት ጀምሮ በቤተክርስቲያናችን የተሰጣቸው ክህነት ተይዟል። በቤተክርስቲያናችንም ስም ምንም አይነት እንቅስቃሴ እንዳያደርጉና መንፈሳዊ አገልግሎት እንዳይሰጡ ታግደዋል። ግለሰቦቹ ከጥፋት ድርጊታቸው ተጸጽተው ለመመለስ በከፈቀዱ ጉዳያቸው በድጋሚ እንዲታይ ቅዱስ ሲኖዶስ ወስኗል። እነዚህ ካህናትን የሚሉ ግለሰቦች በቅዱስ ሲኖዶስ ተባርኮ የተሰጠን ጽላት አለን በማለት በሚል ምእመናንን እያደናገሩ ቢሆንም እንደ ቤተ ክርስቲያናችን ስርዓትና ደንብ መሰረት ጽላት እንዲሰጣቸው ያልጠየቁ ከቤተ ክርስቲያናችንም የሰጣቸው አካል አለመኖሩ በጉባኤው የተረጋገጠ በመሆኑ ምእመናን ከእንዲህ አይነት ተሳስተው ከሚያሳስቱ ግለሰቦች ራሳቸውን ሃይማኖታቸውንና የቤተ ክርስቲያን ስርዓታቸውን ከምንጊዜውም በላይ እንዲጠብቁ ጉባኤው ያሳስባል። አምስት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በርካታ ቅዱሳን እና መናንያን ለሀገርና ለወገን የሚጸልዩባቸው ታላላቅ ገዳማት እንዳሏት ይታወቃል። ሆኖም ከጥቂት ዓመታት ወዲህ በአንዳንድ ገዳማት ላይ ግለሰቦች እያደረሱ ያለው ፈተናና ችግር ያለ መሆኑ ሲታወቅ በተለይም በአሁኑ ጊዜ በምስራቅ ሸዋ ሀገረ ስብከት በሊበን ዙቋላ ወረዳ የሚገኘው የዙቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም በሰላሌ ሀገረ ስብከት በታላቁ ደብረ ሊባኖስ ገዳም ሆን ተብሎ ከአንዳንድ ግለሰቦችና ቡድኖች አማካኝነት እየደረሰ ያለው ችግር እና ታሪክን የማጠልሸት ሂደታቸው በአስቸኳይ እንዲቆም ለየሚመለከተው የመንግስት አካል በጉዳዩ ትኩረት ሰጥቶ ችግር ፈጣሪዎቹን እንዲያስቆም ለገዳማቱም የሀገር ቅርስ እንደመሆናቸው ሁሉ አስፈላጊውን ጥበቃ እንዲያደርግላቸው ቅዱስ ሲኖዶስ የወሰነውን ውሳኔ መንግስት እንዲያስፈጽምልን እንጠይቃለን። ስድስት በአረብ ኤሚሬቶችና በዱባይ በስደት የሚኖሩ ኢትዮጵያውያን ክርስቲያን ወገኖቻችን ከፈጣሪያቸው ጋር የሚገናኙበት እግዚአብሔርን የሚያመልኩበት ቤተ ክርስቲያን ለመስራት የሀገሪቱ መንግስት ከቤተ ክርስቲያናችን የቦታ ጥያቄ እየቀረበለት ምላሽ ሳይገኝ እስካሁን ቆይቷል።
በአሁኑ ጊዜ ግን የሀገራችን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በአረብ ኤሚሬቶች ባደረጉት የሥራ ጉብኝት በዚያ የሚገኙ ኢትዮጵያውያን ዜጎቻቸውን ከማነጋገርና ከማጽናናት ባሻገር ከሀገሪቱ መንግስት ጋር በመነጋገር ለክርስቲያን ወገኖቻችን የማምለኪያ ቤተ ክርስቲያን መስሪያ ቦታ በማስፈቀዳቸው ከዚህም ጋራ በአረቡ ዓለም በስደት ይኖሩ የነበሩ ኢትዮጵያውያንን ወኢትዮጵያን ወገኖቻችንን ከስደት እንዲመለሱና ለሀገራቸው እንዲበቁ በማድረጋቸው ስደተኛ የሆኑ ክርስቲያን ወገኖቻችን በእጅጉ ክርስቲያን ወገኖቻችንን በእጅጉ ያስደሰተና የቤተክርስቲያናችንም ሐዋርያዊ ተልእኮ እንዲስፋፋ የሚያግዝ በመሆኑ የቅዱስ ሲኖዶስ ምልአተ ጉባኤ በእጅጉ ከመደሰቱም በላይ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደዚህ ሀገራዊ መንበረ ስልጣን ከወጡበት ጊዜ ጀምሮ የቤተ ክርስቲያናችንን ጉዳያቸው አድርገው እየፈጸሙት ያለ አኩሪ መንፈሳዊ ተግባር ሆኖ ከስላገኘው ቅዱስ ሲኖዶስ ምልአተ ጉባኤ የከበረ ምስጋናውን አቅርቧል። ሰባት በኢትዮጵያ ብሮድካስት ባለስልጣን በኦኤምኤን በኤልቲቪ በኦቢኤስ ቴሌቪዥን ጣቢያዎች ከጥቂት ጊዜያት ወዲህ በጥንታዊትና ሐዋርያዊት በሆነችው ለሀገርና ለወገን ባለውለታና ባለታሪክ በሆነችው ቤተ ክርስቲያናችን የከፈቱት የስም ማጥፋት ዘመቻ ማካሄዳቸው ታሪክን እያበላሹ የተሳሳተ መረጃ ለህዝብ ማስተላለፋቸው ከዚህም የተነሳ ከ60 ሚሊዮን ያላነሰ ተከታይ ያላትን ቤተ ክርስቲያን ክብሯንና ልዕልናዋን ዝቅ ባደረገ መልኩ የሚያስተላልፉት የተሳሳተ መረጃ በቤተ ክርስቲያኒቱ ላይ ብቻ ሳይሆን አገራዊ ቀውስ ለማምጣት እየተደረገ ያለው ጥረት የሚመለከታቸው የመንግስት አካል አስፈላጊውን ማጣራት በማድረግ የጣቢያዎቹ ኃላፊዎች ከብዙሃን መገናኛ ህግ እና ደንብ አኳያ በህግ እንዲጠየቁ ለወደፊቱም ከእንዲህ አይነቱ ህገወጥ ድርጊት እንዲታቀቡ መንግስትም በዚሁ ላይ አስፈላጊውን ውሳኔ እንዲያስተላልፍልን ቅዱስ ሲኖዶስ ጠይቋል። የቅዱስ ሲኖዶስ ምልአተ ጉባኤ ከየካቲት 9 እስከ 11 2012 ዓመተ ምህረት ድረስ ለሶስት ተከታታይ ቀናት ባደረገው አስቸኳይ ስብሰባ ከዚህ በላይ በተገለጹት ነጥቦች ላይ ከመከረና ውሳኔ ካሳለፈ በኋላ በኢትዮጵያ ሀገራችን በመንግስትና በህዝቡ ጭምር እየተከናወኑ ያሉ ተግባራት ማለትም ህዝባዊ አንድነት እንዲጎለብት ማህበራዊና ልማታዊ ተግባራት እንዲፋጠሩ በአጠቃላይ በሀገራችን ሰላምና አንድነት ሰፍኖ ሀገራችን ኢትዮጵያ መላው ዜጋ ከሚመኙላት እድገት ጫፍ እንድትደርስ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆኖ ለሀገርና ለህዝባዊ አንድነቱ ጸንቶ እንዲቆም የቅዱስ ሲኖዶስ ምልአተ ጉባኤ ጥሪውን በማስተላለፍ ጉባኤውን በዛሬው ዕለት በጸሎት ዘግቷል። እግዚአብሔር ሀገራችንን ኢትዮጵያን ይባርክ ይቀድስ፣ ቤተክርስቲያናችንን ይጠብቅ፣ ለህዝባችንም ሁሉ አንድነትንና ሰላምን ይስጥልን። ወስብሐት ለእግዚአብሔር አሜን። የካቲት 11 ቀን 2012 ዓ.ም አዲስ አበባ ኢትዮጵያ።